በደም የተገነባው ግብር ቤት በኤርትራ ከፍተኛ ውጊያ ከተደረገባቸው ግንባሮች አንዱ የአልጌና ግንባር ነው። በዚህ ግንባር በመኮንኖቹና በወታደሮቹ መካከል ቅሬታ ተፈጠረ። መኮንኖቹ ለደረጃችን ስለማይመጥን ከተራ ወታደር ጋር አንመገብም አሉ። ወታደሩ ግን በጋራ አብስሎ በጋራ ይመገባል። መኮንኖቹ አዲስ ሜንስ ቤት ወይም መመገቢያ ቦታ ይሰራልን ይላሉ። ማን ይስራ ሲባል ተራ ወታደር ይገንባልን አሉ። ተራ ወታደር ደግሞ እኛ ሀገር ጠባቂ ነን፣ ለግለሰብ አንሰራም፣ መንግስት ያዘዘንን ብቻ ነው የምንሰራው ይላሉ። መኮንኖቹ ተበሳጩ። ልዩነቱ እየሰፋ ሄደ። አልጌና ግንባር የተፈጠረው ችግር መጨረሻው ምን ሆነ? ለታሪክ ማስታወሻ የሆነን ዘንድ ሙሉ ታሪኩን ይዘንላችሁ ቀርበናል። አብራችሁን ቆዩ። በኤርትራ ውስጥ አስከፊ ጦርነት ይደረግባቸው ከነበሩ ቦታዎች የአልጌና ግንባር ከፍተኛውን ደረጃ ይይዛል። በ1975 ዓ.ም በመርሳ ተክላይና በመርሳ ጉልበ ቢደረግ የነበረው የባህር ግንኙነት በመቋረጡ ወቃውዝ የሚባለው ከ20 ሺህ በላይ ጦር አባላትን ያቀፈ ክፍል የድርጅት ድጋፍ የሚያገኘው በአየር ብቻ ሆነ። ሰራዊቱ በዚህ መልኩ ለረጅም ጊዜ የሚቆይና በቀላሉ የሚጓጓዝ የተራራ ቀለብ ወይም ደረቅ ራሽን ሲታደለው በመቆየቱ ማንኛውም ኢትዮጵያዊ እንጀራ መመገብ እንደሚወደው ሁሉ ጦሩም ለእንጀራ ያለው ፍቅር ከፍተኛ ነበርና ይህንኑ ለማርካት ጋሌጣውን በመውቀጥ ወደ ዱቄትነት ለውጦ መልሶ በማብኳት ንጣቱ ወረቀት የሚመስል እንጀራ ይጋግር ነበረ። ለሙቀጫነት የሚገለገለውም የጦር አውሮፕላኖች ጥለውት ሳይፈነዳ በቀረ የከሸፈ የሼል ጉራጅ ነው። አሁን ላውጋችሁ የተነሳሁት ስለ አልጌናው ጦር አኗኗር አይደለም፣ ከአመጋገቡ ጋር በተያያዘ ስለተፈጸመ የጭካኔ ተግባር እንጂ። በወቅቱ ሶስተኛ ክፍለ ጦር ውስጥ ተፈጥሮ የነበረው ሁኔታ እንዳይደገም በየክፍሎቹ ጥንቃቄ እንዲደረግ ታዞ ነበረ። በ1975 ዓ.ም በአልጌና ግንባር ገምገም በሚባለው ስፍራ ከነበረው ጦር ውስጥ 122 ሚሜ መድፍ የታጠቀው የ157ኛ መድፍ ሻለቃ ይገኛል። ጦሩ የተመሰረተው በ1970 ዓ.ም ሲሆን በርካታ ለግላጋ ወጣቶችን ያካተተ ክፍልም ነበር። የነበሩበት ቦታ የውጊያ ወረዳ በመሆኑም ሰላማዊ ቦታ እንደሚገኙ ካምፖች ወታደሮችና መኮንኖች በተለያየ ሜንስ ቤት ወይም ግብር ቤት አይመገቡም። አንድ ላይ ኮቾሮ ሲወቅጡና እንጀራ እየጋገሩ ሲመገቡ ነበር የቆዩት። በኋላ ላይ ግን ልዩነቱ መጣ። መኮንኖቹ ፕሮቶኮላችን አልተጠበቀም፣ ከምንመራው ወታደር ጋር መብላት ክብራችንን ይነካዋል የሚል ተቃውሞ አቀረቡ። ለብቻቸው መከሩናም ከተራው ጦር የተለየ ግብር ቤት ለማቋቋም ወሰኑ። ከዚያም ከየክፍሉ ወታደሮች ለስራ እንዲመደቡና የመኮንኖች የምግብ አዳራሽ እንዲሰራ ትዕዛዝ ተላለፈ። ለመኮንኖቹ ሜንስ ቤት መስሪያም እንጨት የሚለቅሙትና ምግብ የሚያዘጋጁት እነርሱ መሆናቸው ለወታደሮቹ ተነገራቸው። በእርግጥ በጊዜው የነበረው ወታደራዊ ሕግ የበታች ለበላዩ በተለይም ባለሌላ ማዕረግተኛ ለመኮንኖች ያለማመንታት መታዘዝ እንዳለበት ያዛል። ይህ ግን ለመንግስት ስራ ሲሆን ብቻ ነው። ስለዚህ ከየክፍሉ የመጡት ወታደሮች የመኮንኖቹን ምግብ ቤት ላለመስራት ወሰኑ። እኛ ለግለሰቦች አሽከርነት አልተቀጠርንም ሲሉም አጉረመረሙ። ይህ ሁኔታ መኮንኖቹን ክፉኛ አስቆጣቸው። ወታደሮቹ የወሰዱት የድፍረት እርምጃ ለሻለቃው አዛዥና ለፖለቲካ ኃላፊው
ريبورت تدرجة يجي واقعي لا كدرج تباله مكون نوچو عشق كويس وسباب مدرج وتدرجو بس نزروت يدفرت حساب ليه توعيو يبوليتيك على فيو يشالك أو كوميسار مالتنو ما أرجو شالك أباش شابي هونم بروتوكولو ميتايو كمكون نشكار بمهنو كنرسوغار ليك اللب تزاكاشتو نبره سلزي يو تدرجو بتنجنت يسون مبتي مينا كهونو أغنيو النام أرميجاو سارة هزب سارة عبيوت سارة عليك أمونون بنديت كتناكرة والا أسجا كوي رميجا موسد اندم يسفلك تناكرة يشالك أو تدرجو تدرتو لسب سواي تسرو داسا داراشوست اندقاو تاززو ينفس وكفت تقاتشون انديازو نبر كوميسارو نا يشالك أوهزاج سب سواهم بممرات لسراي تاززو تتدرج سلفز أموت كفتن يستد بمجلس ويهيوتون كفتا يتقرى والاتكن بقود دايولاي تمسا سايقوام نبراتشو بمسارتو اسكزاري الرس قد داجاتشنن بقاران دمنو ودهولو باندلاي سنمقب قويتانال عليك وچاتشن يمتساتون انتزاز هولو نقبلالن يهون انجي يمننا كبرو تزاز يمن قستن سرا يمن ملكت كوننو يتاك اترنو يقل سووچن سرا لنسرا يدلم بچاتشون ممقب مبتاتشونو إنياغن لولت تمين سبيت إنجات ملك أمنا كوچورو موقات أنيچلم سيلوم حساباتشون قلزو يهوني تا عزاجين بروت شالك أموكو ياتا دسننا كوميسارون شالك أباشاب ببايامين أسكو تاچو ديسيبيليني للو سراويت لأردن دمين ندامن غانو يمنك تلوريو تالم يأكل النت بيهونم ما أكلاوي النت مكبر اللبت ما كونونو ناو تدرو باند النت كتمقبه مننا كفت أرنا يازاجنا يتازاج جنين النت يبلاشال سيلو شالك أباشاب ببايامي هوني تاون كسوشاليزم سرات ياسرار هوني تانا بحال غاراك جناز بواس ردا هونوم لامستامتات أبرنس النمقب منجي قرتفت أره يقل لسووش قدعي كاگرنا كابيوت كارن ديتي جنانيال كدي تاچن ناوك انسن سرا مبتاچن لي كبر لين يكبال ለብቻ መመገብ ከፈለጋችሁ ሰራተኛ ቀጥራችሁ አሰሩ በማለት የተለያየ ወታደሮች እየተነሱ ተናገሩ ስብሰባው ለሶስት ተከታታይ ቀናት ቀጠለ በመኮንኖችና በወታደሮች መካከለ የተፈጠረው ያቋም ልዩነት ግን አልተለወጠም ለመኮንኖቹ ምግብ ቤት ያለ መስራቱ አቋም የመላው ሻለቃ ጦር አባላት ቢሆንም ቀንደኛ ተናጋሪዎች አንደ በተረቶችና በጦሩ ዘንድ ከፍተኛ ተቀባይነት ያላቸው ወታደሮች ስም በኮሚሳሩ የግል ማስተውሻ ላይ ተመዘገበ ከዚያም አምስት የሚሆኑ ወታደሮች በሻለቃው ስር ቤት ውስጥ እንዲቆዩ ተወሰነና ተወሰዱ ሰብሳቢዎቹ የጦሩን ሐሳብ ያስለውጡ ባለመቻላቸው ጉዳዩ ለ15ኛ ክፍለ ጦር መምሪያ ሪፖርት ተደረገ የጦሩ አባላት ሁኔታ ያከተመለት መስሏቸው ግዳጃቸው ላይ ባተኩሩበት ወቅትም ድንገተኛ ስብሰባ ተጠራ በዚህን ጊዜ ወታደራዊ ሰፈር በ15ኛ ክፍለ ጦር ፖሊሶች ተከቦ ነበር የጦር አባላት ከበንከራቸው ወይም የመሬት ውስጥ መኖሪያ ሲወጡ ወታደራዊ ፖሊስ የሚል ጨርቅ ክርናቸው ላይ ለጠፉ ጠብደል ጠብደል ወታደሮች መሳሪያ ወደረው አከባቢውን በንቃት ሲቆጣጠሩ ተመለከቱ ተጥቀሚያዝ አይፈቀደም ስለተባሉም ሁሉም ባዶጃቸውን ወደ ስብሰባው ዳስ አመሩ ስብሰባውን ለመምራት በስፍራው የተገኙት የ15ኛ ክፍለ ጦር አዛዥና የፖለቲካ ኃላፊው ነበሩ የክፍለ ጦር አዛዥ ስለ ሶሻሊስት መከላከያ ኃይል በሶሻሊስት ወታደሮች ውስጥ ስላለው ያዛዥና የታዛዥ ግንኙነት በኢትዮጵያ ሰራዊት ውስጥ መኖር ስላለበት ዲሲፕሊን ከዘረዘሩ በኋላ በሻለቃው ውስጥ ስለታየው አናርኪዝም ወይም ስርዓት አልበኝነት ተናገሩ ከዚህ በኋላ ጦሩ ሐሳብ እንዲሰጥ ተጠየቀ ወታደር አለሜነ ደመላሽና ወታደር ሐድሻጎስ የተባሉ ሁለት ወጣቶች በየተራ ተነስተው ሐሳባቸውን ገለጹ ጦሩ ባንድነት መናገር ስለማይችል የጦሩን ሐሳብ ገለጹ እንጂ ከግል ያመነጩት የተለየ ሐሳብ አልነበራቸውም ሰራዊቱ የተቀጠረው ለመንግስት እንጂ ለግለሰቦች እንዳልሆነና መኮንኖቹ በግል መመገብ ከፈለጉ ሰራተኛ መቅጠር እንደሚኖርባቸው ነበር የገለጹት ታዛዦች ናችሁ ትዛዝ ተፈጽማላችሁ
سلو عزاجو بقوت اتناقرو سبسابوهم ياقوم لو تاي تاي بتا بتانا يزيانو لت مشت بكفلت ارو عزاج فيت حسابيك الروت هولت توت تار دروج تتك اتشون فتاو بقوت اترسرن ديولو تدرقو قدم مسيري تاسروتن عمست توت تار دروج امرو سوات توسرينيوج وده كفلت ارو كار جابيكار تلاقو به كاتيتور اسرازت انسابا عمست እስረኞቹ ወደ ቃውዝ ተላለፉ። የ157ኛ መድፈኛ ሻለቃ በክፍል ውስጥ ለተከሰተው ጸራቢዎት እንቅስቃሴ በሰፊው አጥቶ ለውቃውዝ ላከ። በእዙ የተሰየመው ኮሚቴም ከተጠቀሰው ክፍል የተላከለትን ደብዳቤ መርምሮ አስቸኳይ ውሳኔ አስተላለፈ። ውሳኔውም ለ157ኛ መድፈኛ ሻለቃ በደብዳቤ እንዲገለጽ ተደረገ። አንድ ቀን በአንድ መቶ 57ኛ መድፈኛ ሻለቃ ወታደራዊ ሰፈር ፊሽካ ተነፋ። ትጥቅ ሳትይዙ በአስቸኳይ ተሰብሰቡ ተባለ። ስብሰባው የሚካሄደው በ15ኛ ክፍለ ጦር መምሪያ አካባቢ ሜዳው ላይ መሆኑን ተገለጸ። ስብሰባው ላይ የሌላ ክፍል አባላትም ተገኝቷል። ተሰብሳቢው መሬት ላይ ተቀምጧል። ወዲያውኑ አንድ ሰው ወረቀት ማንበብ ጀመረ። የሚነበበው የሁለት ወታደሮች የህይወት ታሪክ ነበረ። ወታደሮቹም ሀዲስ አጎስና ታቦር ደበበ ይባላሉ። ከህይወት ታሪካቸው ቀጥሎ የፈጸሙት ጸራቢዎት ድርጊት ማለትም ጦሩን አሳድመው በበታችና በበላይ መካከለ ያለውና ያዛዥና የጭፍራ ግንኙነት ማናጋታቸው ተነበበ። በዚህም ምክንያት አብዩታይ እርምጃ እንዲወሰድባቸው መወሰኑ ተገለጸ። በዚህም ጊዜ የጦር አባላት ተደናገጡ። እንባቸውም ተዘረገፈ። ሆኖም ምንም ማድረግ አልቻሉም። ዙሪያቸው ያሉት መትረየሶች አደብ ገዝተው ግድያውን በጥሞና እንዲከታተሉ እያስጠነቀቋቸው ነበር። የሚረሽን ሰው ተመረጠ። ከሻለቃው ጦር ውስጥ የወጣቶች ስራ ባልደረባ ቢረሽናቸው ነበር የሚመረጥ። ምክንያቱም ለራሱም ሆነ ለቀሪ ጓደኞቹ ማስፈራሪያ ሊሆን የሚችለው እንዲ ሲሆን አለቃን መዳፈርም ርግፍ አርገው ሊተው የሚችሉት ከዚህ አይነቱ ድርጊት በኋላ ነው። ለመግደል የተመረጠው ወታደር አክሊሉ ሽፈራው የሚባለው ወጣት ነበር። ምናልባት እርሱም አንድ ቀን እንደሚሞት ቢያውቁ ኖሮ አፈሙዙን ትዛዝ ወደ ሰጡት ሰዎች ባዞረ ነበር። ግና በቅርቡ እንደሚሞት እንደምን ያውቃል? ሁላችንም ማሾች መሆናችንን አምነን አንቀበልም። አለም ለጥቂት ቀናትም ቢሆን ከመዋቾች ወደ ኋላ መቅረትን እንደ ትልቅ ድልን ቆጥሯለን። ለዚህም ነው አንዳችን ሌላኛውን ያጠፋን በማናምንበት ነገር የሌሎችን ፍላጎት ስናረካና ለባለጌዎች ስናጎበድድ የኖር ነው። እንዲናገሩ ተፈቀደላቸው። ሞት ለተደገሰላቸው ወጣቶች ምን መናገር ያስፈልጋል? ሞት እንደሆነ አይኑን አፍጦ ጥርሱን አግጦ ቀርቧል። አንድ ሰው ሊሞት ጥቂት ሴኮንዶች ቀርተውት ህይወቱን የምትቀጥፈውን ጥይት ፍንዳታ በሚጠባበቅበት በመጨረሻ ሴኮንድ ላይ ምን አይነት ስሜት ይሆን የሚሰማው? ባሻ በበያሚ ኮሚሳሩ ይንጎራደዳል። ሌሎቹን የክፍሉን አባላት ካሁን ጀምሮ አርፋችሁ ካልተቀመጣችሁ የሚል ይመስላል። እኔ ነኝ ሰውየው ብሎ ባይናገርም በውስጡ ይህንን የሚያስብ ያስመስለዋል። አካሄዱ በጻፈው ደብዳቤና ባደረገው ጥረት ከፍተኛ ውጤት አግኝቷል። ስለዚህም መንፈሱ ረክቷል። አክሊሉ ሽፈራው ምላጩን ሳበው። ድው ደጋግሞ ሳበ። ድው ድው ድድድድድድው እጃችሁን ወደ ላይ ባሻ አባባዘዙ። ጦሩ ግራጁን አወጣ። ጸረ ህዝቦችን እንመነጥራለን የሚያስገመግም ደስተኛ ድምጽ። እንመነጥራለን በእንባና በሳግ የታፈነ ስልል ያለ ድምጽ። ጸረ ህዝቦች ይደመሰሳሉ ከቅድሙ የጎላ ድምጽ። ይደመሰሳሉ በማጥና በግድ የወጣ ድምጽ። በዚህ አይነት የ157ኛ መኮንኖች ሜንስ ቤት ተቋቋመ። በማይናወጥ መሰረት ላይ በደም ተገነባ። በወጣቶች ከርስ መቃብር ላይ ተመሰረተ።
كتاسروت وستم مكتلا سرالك علي مرنا وتدر ملك اني تبالوت امستام تاسرو يطورتام بتاچو سايكبر كسراويتون ديباررو وتدر علمين دمساش يتبالو دكمو سوستام تاسرو بتمساساي هنيتا انديبارر كرما بقلنا انيو كبي تبالو ميليشاوج كولت عامت سرات والا وريلا كفل انديزاورو تدرجة ጓደኞቹን የረሸነው ወጣት ወታደር አክሊሉ ሽፈራው ከሁራት በኋላ በአፋ ቤት ይውቂያ ላይ ሞተ። ይሻለቀው አዛዥ ሻለቃ መቆያ ታደሰም ተመሳሳይ ጽዋ ደረሳቸው። የወንጀሉ ዋነኛ ተዋናይ ሻለቃ ባሻብ በያሚ ብቻ በህይወት አሉ። ምናልባት እንዲፍርክስክሱ ለሚወጣ ስርዓት በግፍ ያስገደላቸው ወጣቶች ትውስታ ህሊናውን እረፍት ነሳው ይሆን? ህሊና ካለው كن مان ناوكال خلونم بالمج الرسوم يبساج جونال بدم يتغنباو كبر بيت يو تادرو بسوت ታሪኩን ያገኘንላችሁ እፎይታ ከተሰኘው መጽሔት ላይ ነው። ይህም የኢትዮጵያ ታሪክ ነው።